ሰው ልጅ ወይ ደሃ ነው ወይ ሀብታም ነው። አንተ መጣና ቢሊዮነር ነኝ ብለህ መጣ፣ እኛ ምን እናድርግ? ለምን ብታስጨንቅ ነው? የመንግስትም በቤተ ክርስቲያን ዙሪያ ያሉትን ሁለተኛ ምግብ የለም። የት 14 ዓመት ሙሉ ነው መጽሐፍ ቅዱስ የበላሁት። የሃይማኖት አባቶች ከዚያ ነገሮች ማስተማር ግድ ነው ብለው አላ መፍትሄ ያምጣ ወይ አሁኑ ነው። እናንተ እግዚአብሔር ጋር ቦክስ አጥረው ከኔ ጋር እንገጥማለሁ አውቃለሁ። እንትነን በአቋራጭ የምትመጡ ሰዎች አሉ። መነሻ አለ ብረ ማታወረው አንተ ከየት መተ ነው ባለ ሀብት ሆንኩ? አንተ ስህተት ከሆኑ ስህተቱ ምንድን ነው ይንገር እኮ። ከእግዚአብሔር የምፈልገው አለን ምንድን ነው አለ። አሁን ጸጋ የምፈልግ በመንፈሳዊ በሆነ ሁለት ነገር ነው የምፈልገው ከእግዚአብሔር። መጥፎም ባይዘው መጥፎ ነገርም ስታወራ ይሆናል። በመስጠት በመባረክ ምናምን አታምንም? እንደዚህ እኮ ከእግዚአብሔር ጋር የቱ ጥቅስሮ ነው እንድደባደብ ያደረገ ነው። እንግዲህ ላለፉት አመታቶች በጌታ ነው የነበርከው፣ አሁንም ያለው በጌታ ነው። ኢየሱስ ላንተ ምን ነው? ሚረዳም ሰውም የለም እኔ እስካሁን ጫካ ውስጥ የኖርኩ እኮ። እስቲ ለምሳሌ ለትምህርት ስለሚሆን እንዴት ነው አንተ የተጭበረበርክበትን መንገድ አውራኝ። ምክንያቱም አሁን እኔ የመንፈሳዊ አይን ክፍት ነው የስጋ አይን ክፍት ስለሆነ እኔ ራሴ እየረሳቸው ነው ስማቸው ነው ምኖቹ መኪና ቆይ ምንጣረ ረሳቸው መኪኖች አሉ። አንዴ ለምን ላድርግ? ለሰው እየሰጠው እኔ አሁን ብር ብቻ አይደለም አሁን ብር ብቻ አይደለም እኔ እስካሁን ድረስ ከእግዚአብሔር ጋር ብር ስላጣው ብቻ አይደለም እኮ ከእግዚአብሔር ጋር የቱ ጥቅስሮ ነው እንድደባደብ ያደረገ ነው። ሁለተኛ ማን ነው ምንድን ነው? ምክንያቱም አንዳንድ ነገሮች የሰማኋቸው ነገሮች አሉ። በጌታ ነው ጌታ ኢየሱስ እንደ ግል አዳርጋኝ አድርጎ ገዢ አድርጎ የተቀበለ ነው። ከሙስሊም ቤተሰብ ነው የመጣኸው። እነዚህ ስመጣ ትንሽ ኮንፊውዝ አድርጎኛል። እግዚአብሔር ይታያል። እንዴት ይታያል? ከዚህ በኋላ ቢነር ወይም አንተ የምትለው በገንዘብ እንድትሆን ሊያደርግ ይችላሉ። ለዚህ ጸሎት አያስፈልግም። ውስጤ እየሞቀ ነው። ባይን ሾው ከሶፊ ጋር